ዋናው ሰርፕራይዝ እንግዲህ ምን ይመስላችኋል? ዋጋው ልንገራችሁ ልቶ በጣም ያስደነግጣል። ግን ልጅቱ ማሻአላ የዘላለም ቃ ይሁንልኝ ሙአሚር ይሄን ነው መፈልገው ስላለች እነዚህ መጥበሻዎቹ ሁለቱ 1000 ብር እሺ ሰላም አለይኩም ወራህመቱላሂ ወበረካቱ ተመልሼ መጥቻለሁ። ይሄ ቃ ደግሞ እንግዲህ ዛሬ አንዲት እህታችን ሰአዳ መሐመድ የምትባል ባሏን ሰርፕራይዝ ለማድረግ ወደ ወረባቦ ቢስቲማ ከተማ ልጅናት ለባለቤቴ ሰርፕራይዝ አድርግልኝ ሙአሚር ብላ ባናገረች መሰረት እቃውን ያዘዘችኝ በሙሉ ገዝቻለሁ። እቃውን ማሳያችሁ ነው የሚሆነው። አብራችሁኝ ሁኑ። አሚሮ ቲዩብ ትራንስፖርት ከእንግዲህ በኋላ ሀገሩ ሲገቡ በሌባ መዘረፍ ቀረ። ቤተሰቦቼ መተው ካልተቀበሉኝ ማለት ቀረ። ከካርጎ እቃዬን ማን ያውጣልኝ ማለት ቀረ። ከተለያዩ የአረብ ሀገራት ከአውሮፓ፣ ከኤዥያ፣ ከአሜሪካና ከየትኛውም የዓለም ክፍል ወደ እናት ሀገሩ ሲመጡ ቦሌ ዓለም አቀፍ አየር መንገድ ላይ በር ላይ ጠብቀን እንቀበለውትና ወደ ፈለጉት የኢትዮጵያ ክፍሎች በታማኝነት ምቾቶ ተጠብቆ በመረጡት ተሽከርካሪ እናደርሶታለን። ከወዳጅ ዘመዶ ጋር እናገናኙታለን። አሚሮ ቲዩብ ትራንስፖርት እርሶ የትኛውም የዓለም ክፍል ላይ ቢሆኑም በካርጎ ቃልከው የሚያመጣለው ተቸግሮ ከሆነ እነሆ እፎ ይበሉ፣ እኛ ለንህሉ። ማንኛውንም እቃ በስማችን በካርጎ ቢልኩ በታማኝነት ከቀልጣፋ አገልግሎት ጋር አውጥተን እናስረክቦታለን። ማየት ማመን ነውና የዩቲዩብ ቻናላችን የሆነውን አሚሮ ቲዩብን ይጎብኙና ስራዎቻችንን በደንብ ይመልከቱ። ይረካሉ፣ ይደምማሉ፣ አሁኑን ያዙናል። ምክንያቱም በስራዎቻችን ከገጠር እስከ ከተማ ብዙዎችን አስደስተናል። ስልክ ቁጥር 0911831444 አሊያም 0938412145። እነዚህን ስልክ ቁጥሮች ተጠቅማችሁ በቴሌግራም፣ በዋትሳፕ፣ በኢሞና በማንኛውም ሶሻል ሚዲያዎች ተጠቅማችሁ አሚሮ ቲዩብን በማግኘት የአገልግሎታችን ተጠቃሚ መሆን ይችላሉ። ታማኝነትና ቀልጣፋ መስተንግዶ መለያችን ነው። ትልቅ ነው ህልማችን፣ አሚሮ ቲዩብና ትራንስፖርት። አሚር ቲዩብን ሰብስክራይብ ያድርጉ። ከዚህ ጀምራለሁ። እዚህ ጋር በአገር ጥበብ 5 ተደራራቢ ሰሃን፣ እዚህ ጋር የቁርጥ ሰሃኖች በዚህ ከ12 ፍሬ፣ በዚህኛው 12 ፍሬ የቁርጥ ሰሃን መብሊያ። እዚህ ጋር የሩዝ አለኝ፣ የሩዝ 12 ፍሬ፣ የሩዝ 12 ፍሬ የሩዝ። እስካሁን 2-3 ነው። ደግሞ ለየት ባለ መልኩ ሰአዳ አንድ ትልቅ አንድ ትንሽ፣ ሁለት መጥበሻዎች። ወደዚህ ስንመጣ ባለ 6 ኩባያና ጆክ ያለው ብርጭቆ ባለ ጆክ፣ አንድ በዚህ በሁለት አይነት ባዘሽ መሰረት። እዚህ ጋር ስንመጣ 6 ብርጭቆ ብቻውን ማለት ነው። ወደዚህ መጣለው የሻይ ብርጭቆ በዚህ መልኩና በዚህ መልኩ፣ በዚህ 12 ፍሬ፣ በዚህ 12 ፍሬ። እዚህ ጋር የሻይ በራድ 1 ሊትርና 1 ተኩል ትሪ፣ ትላልቁን አልፈልግም ባልሹ መሰረት መካከለኛ 3 ፍሬ ትሪ አድርጌልሻለሁኝ። ወደዚህ መመጣ ነው የሚሆነው። 3 ሰርቪስ የሻይ ብርጭቆና የውሃ ብርጭቆ ማስቀመጫ፣ 3 ማይካ ሰርቪስ። ይሄ ነጭ ረከቦት ማጨሻ አለው፣ የጀበና ማስቀመጫና ረከቦት፣ እንዲሁም በጎንም ትቀመጥ ፈርሜሎ አለው ሙሉ ረከቦት። ዋናው ሰርፕራይዝ እንግዲህ ምን ይመስላችኋል? ይሄ ብረት ድስት ነው። ዋጋው ልንገራችሁ ልቶ በጣም ያስደነግጣል። ግን ልጅቱ ማሻአላ የዘላለም እቃ ይሁንልኝ ሙአሚር ይሄን ነው የምፈልገው ስላለች በራሷ እንትን የተገዛው 5 ተደራራቢ ሳህን ነው። ዋው! ብረት ድስቱን ልነግራችሁ አልችልም። እየሰማችሁት ነው እጁ ምናምን። ይሄ 5500 ብር ነው የገዛሁላት፣ ሀቂቃ ማለት ነው ለሷ። እሷም ታውቃለች 5500 ዛሬ ላይ ግን ገበያ ጠይቄ 6000 ብር ነው አለኝ። ለሌላ ሰው አሳይቼ ፎቶውን 6000 ብር ነው ሲለኝ ተመልሼ መጥቻለሁ። 6000 ብር 5500 ነው ለሷ የገዛሁት። እንግዲህ ሰአዳ መሐመድ አንቺ ያዘሽኝ እቃ ሰርፕራይዙ ይሄንን ይመስላል። እሺ፣ ይሄ ረከቦት እንደዚህ 1000 ብር ሙሉ ረከቦት ማጨሻለሁ እንትናለሁ 1000 ብር። ይሄ 3 ተደራራቢ ሰርቪስ 600 ብር። እዚህ ጋር ስንመጣ 850 ነበር፣ አሁን ግን ወደ 9 ሂዷል። ይሄ ማለት ነው ይሄ በ350 ነው ለሷ የተያዘላት፣ ሀቂቃ ግን በ450 ነው የገዛሁት። ማለት ያው ለሷ ተናግሬያለሁ፣ ምንም ማድረግ አይቻልም ማለት ነው። እነዚህ መጥበሻዎቹ ሁለቱ 1000 ብር ሁለቱ ማለት ነው። ይሄ 1800 ብር ነው፣ 2000 ብር ገብቷል። አሁን ላይ ያለውን ነገር ስነግራችሁ ማለት ነው። በየቀኑ ስለሆነ ገበያ የምገባው የቁርጥ ሰሃን በሌላም ቪዲዮ ተናግራለሁ። እዚህ ጋር 60 ብር
60 60 ብር ከዚህ በታች ደግሞ ኳሊቲውን ያልጠበቀ ባለ 25 ብር ባለ 30 ብር አለ የቁርጥ ሳህን ግን ይሄ አሪፍ ነገር ነው ብዬ ባመንኩበት ነው የገዛው 60 ብር ሂሳብ ማለት ነው በራድ በዚች 400 ብር በዚችኛው 350 ብር ትሪ 250 ነው የሻይ ብርጭቆ 12 ፍሬ የሻይ ብርጭቆ 600 ብር ይሄን ይመስላል አሁን ላይ ያለው ደሞ እንግዲህ ወደፊት ያለውን አናቅም ኢንሻአላህ ይቀንሳል ብለን እናስባለን በዚህ አጋጣሚ እንግዲህ ሳዳ መሐመድ እቃሽ ይሄን ይመስላል ቪዲዮውን ታያለሽ ይሄን ቪዲዮ ስትከታተሉ ሰብስክራይብ ሼር ላይክ በማድረግ ጀምሩት መጀመሪያ ማስተዋቂያው ሲመጣ ደሞ እቃ ያለውን ብላችሁ እንዳታልፉት ማስተዋቂያው ለእናንተ የሚጠቅም ነው ከካርጎ እቃ ማውጣታችንና ከቦሌ አየር መንገድ ማንኛችሁም ስትመጡ ተቀብለን ወደ ሀገራችሁ የምንወስዳችሁ መሆኑን የሚገልጽ ማስተዋቂያ ነው ከማስተዋቂያው በኋላ ሰርፕራይዙን ታያላችሁ ሌሎቻችሁም ሰርፕራይዝ ለማድረግ የምትፈልጉ ከቤት አስቤዛ ጀምሮ ሙሉ የቦፌ እቃ አልጋ ቁምሳጥን የቤት ምንጣፍ ፍራሽ ትራስ መጋረጃ አንሶላ ብርድ ልብስ ማንኛውንም ቤታችሁ የሚያስፈልገውን እቃ ማዘዝ ትችላላችሁ ስክሪን ላይ በሚቀመጠው ስልክ ብታናግሩን በፈጣን አገልግሎት እናደርስላችሁ ነው የሚሆነው ኢንሻአላህ ሀገራችንንም ሰላም አላህ ያድርገውና በሰላም በአፊያ ለቤተሰቦቻችሁ አድርሰን እናንተም መጣችሁ የምትጠቀሙበት አላህ ያድርጋችሁ በማለት እዚህ ደርሰናል እንግዲህ አብራችሁን ስለነበራችሁ እንወዳችኋለን እናከብራችኋለን አሚሮት ይቡና ሙአሚርን ብላችሁ ስለምትከታተሉ ስለምታደንቁን በጣም እንወዳችኋለን ከኛ በላይ አላህ ወደዳችሁ አብራችሁን ስለነበራችሁ ሰላም አለይኩም ወራህመቱላሂ አሚሮት ዩ ትራንስፖርት ከእንግዲህ በኋላ ሀገሩ ሲገቡ በሌባ መዘረፍ ቀረ ቤተሰቦች የመተው ካልተቀበሉኝ ማለት ቀረ ከካርጎ እቃይን ማንያውጣልኝ ማለት ቀረ ከተለያዩ የአረብ ሀገራት ከአውሮፓ ከኤዥያ ከአሜሪካና ከየትኛውም የዓለም ክፍል ወደ እናት ሀገሩ ሲመጡ ቦሌ ዓለም አቀፍ አየር መንገድ ላይ በር ላይ ጠብቀን እንቀበለውትና ወደ ፈለጉት የኢትዮጵያ ክፍሎች በታማኝነት ምቾቶ ተጠብቆ በመረጡት ተሽከርካሪ እናደርሶታለን ከወዳጅ ዘመዶ ጋር እናገናኙታለን አሚሮት ዩ ትራንስፖርት እርሶ የትኛውም የዓለም ክፍል ላይ ቢሆኑም በካርጎ ቃልከው የሚያመጣለው ተቸግሮ ከሆነ እነሆ እፎ ይበሉ እኛ አለንሉ ማንኛውንም እቃ በስማችን በካርጎ ቢልኩ በታማኝነት ከቀልጣፋ አገልግሎት ጋር አውጥተን እናስረክቦታለን ማየት ማመን ነውና የዩቲዩብ ቻናላችን የሆነውን አሚሮት ዩብን ይጎብኙና ስራዎቻችንን በደንብ ይመልከቱ ይረካሉ ይደምማሉ አሁኑን ያዙናል ምክንያቱም በስራዎቻችን ከገጠር እስከ ከተማ ብዙዎችን አስደስተናል ስልክ ቁጥር 0911831444 አሊያም 0938412145 እነዚህን ስልክ ቁጥሮች ተጠቅማችሁ በቴሌግራም በዋትስአፕ በኢሞና በማንኛውም ሶሻል ሚዲያዎች ተጠቅማችሁ አሚሮት ዩብን በማግኘት የአገልግሎታችን ተጠቃሚ መሆን ይችላሉ ታማኝነትና ቀልጣፋ መስተንግዶ መለያችን ነው ትልቅ ነው ህልማችን አሚሮት ዩብና ትራንስፖርት አሚሮት ዩብን ሰብስክራይብ ያድርጉ